ውድ የድርማ ቲዩብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ወደ ደቡብ ጎንደር ደብረ ታቦር ወስዳችኋለሁ። ደብረ ታቦር አንድ የታዘብኩት ነገር ስላለ እሱን ለእናንተ ማካፈል ፈልጌያለሁ እና እንድትከታተሉኝ ጋብዛለሁ። በመጀመሪያ ላይክ፣ ሳብስክራይብ እንዲሁም ከተመቻችሁ ሼር ማድረጋችሁን አትርሱ እላለሁ እና እንዴት ናችሁ? ሰላም ናችሁ? ሁሉ ነገር አማን? ይኸው እንደምታዩት ይሄ የምታዩት ደብረ ታቦር መናኸሪያ ነው። አዎ፣ እና ማህበረሰቡ በጣም እየተቸገረን ያለው ይህን ችግር እኛም ተጋፈጥ ነው እና ሲደርስብን የሰዎች ችግር ተረዳን። እሱን ችግር ወደሚመለከታቸው መንገድ ትራንስፖርት ስምሪት ክፍል ወሰድ ነው እና እንጠይቃቸው። እነሱም ስምሪቱ ያው በመርሃ ግብር ነው የሚሰሩት፣ ያለ መርሃ ግብር መሄድ አይችሉም ሲሉን ከታሪፍ ውጭ እንድንጨምር ተጠየቅንና ያን እነሱ ጋር ስናደርሰው ታሪፉ አሁን የተሰጣቸው ታሪፍ አለ፣ ከዛ በተጨማሪ ታሪፍ ይጨመረን ብለው ጠየቁ። ያን እኛ እንቀበልን በማለት ወደ እነሱ ወሰድ ነው። ከዛ ምን ሆነ መሰላችሁ? ስንወስደው በመርሃ ግብር መሰረት ደርሰው የተመለሱ መኪኖች ነበሩ። እነሱ ውጡ ሲባሉ አንወጣም አሉ። ዘን እንዲፈታ አረግን ታርጋ። ብዙ ጭቅጭቅ ካካሄድን በኋላ ታርጋቸው እንዲፈታ አደረግን፣ ተፈታ። ከዛ በኋላ ያው እንደምታዩት ውዝግብ ነበር በጣም እና ማህበረሰቡም ያው የምታዩቸው በጣም ያሳዝናሉ። አንገታቸውን ደፍተው እያማረሩ ነው ያሉት። ያው እዚህ ጋ የምናያቸው ተሳፋሪዎች ነው፣ ግራ ተጋብተው። መፍትሄ የለም። መብቱ ሁሉም ያለ ከረዳቶች እና ከሹፌሮች ነው። ኢቭን እንኳን ሀሳባቸውን ለማን ማድረስ እንዳለባቸው ማህበረሰቡ አያውቅም እና ለማን አቤት እንደሚሉ ማቁም የነበር በአጋጣሚ እኛ ነበርን እና ለማን አቤት እንደምንል ብቻ ስላወቅን ወደ ሰዎች ያደረስ ነው ዘን እነሱም ለማገዝ ሞከሩ። ያው በብዙ ትግል እና ያው የምታዩት መናኸሪያ ውስጥ ነው። በጣም ተቸግረው ኢቭን ይሄ አሁን ዘመን ያመጣውን በሽታ ለመከላከል እርቀታችን ወይም ማህበራዊ ፈቀቅታ የምንለውን የማያከብር ነው እና በጣም ተጠጋግተው ነው ያሉት እንደምታዩት። ያሳዝናል እንዲህ መሆኑ። ለዛውም የዞን ከተማ ላይ ደብረ ታቦር ታሪካዊት ከሆነችው ከተማ የሰባት መቶ ዓመት ታሪክ ካላት ከተማ ላይ እንደዚህ ነገር መፈጸሙ በጣም ያሳዝናል እና ይሄው ነው ያየነው። ዘን አስፈታን እና ታርጋ ሂዱ ውጡ ሲባሉ አንሄድም አሉ። መጨረሻ ላይ ብዙ የተካረረ ጠብ ደረስን እና ክሱን ለማደረስ ሞክር አድረን ለመክሰስም እንዳሰብን ስናስረዳቸው እንደቆረጥን አወቁና መጨረሻ ላይ እንደሚወጡ አሳወቁን። ይኸው እንደምታዩት መኪና አለ፣ ነፍ መኪና አለ። ግን መልካም ፈቃደኛ የሚሆን ሹፌር ነው የጠፋው። ምክንያቱም ከታሪፍ ውጭ ነው መሄድ የሚፈልጉት እና ይህን ይመስላል። ያው እንዳያችሁት ይህንም ወጣን ዘን ጨርሰን እኛ አሸነፍን ማለት ነው መጨረሻ ላይ። እና ስለተከታተላችሁ እናመሰግናለን። ድሪማ ቲዩብን ሳብስክራይብ፣ ላይክ እንዲሁም ሼር ኮሜንት በማድረግ ተባበሩ። እናመሰግናለን ስለተከታተላችሁን።